ሰላም ጤና ይስጥልኝ እንዴት ናችሁ እንዴት ሰንብታችኋል የየጁ ሚዲያ ተከታታዮች ለዛሬ እንግዲህ አርክ ጂአይስን ኮምፒውተራችን ላይ እንዴት መጫን እንደምንችል የሚያሳይ ቪዲዮ ሰርቻለሁ ይሄን ቪዲዮ እንግዲህ እስከ መጨረሻው በመከታተል አርክ ጂአይስን ኮምፒውተራችሁ ላይ በቀላሉ ጭናችሁ መጠቀም ትችላላችሁ ቪዲዮውን እስከ መጨረሻው ተከታተሉት አብራችሁ ይሁኑ ወደ ዋናው ሂደት ስንገባ እንግዲህ የመጀመሪያው ነገር ምናረጋው ወይም ደግሞ የመጀመሪያው ሊኖረን የሚገባው ሶፍትዌሩ ወይም ደግሞ አፕሊኬሽን ሶፍትዌሩ ነው እንግዲህ እኔ ዛሬ ላሳያችሁ የፈለኩት አርክ ጂአይስ 10.4ን ተጠቅሜ ነው ነገር ግን ሪሰንት የሆኑ ወይም ደግሞ በቅርብ ያሉ አፕዴትድ የሆኑ ቨርዥኖች አሉ እነሱንም ካገኛችኋቸው መጠቀም ትችላላችሁ አብዛኛው አጫጫናቸው ተመሳሳይ ሂደት ስላለው ምንም የሚያስቸግር ነገር አይኖርም ማለት ነው አርክ ጂአይስ ሶፍትዌር ወይም ደግሞ ኮምፒውተራችን ለመጫን ክራክድ ሶፍትዌር ሊኖረን ይገባል ፉሊ ኢንስታል የምናደርገው ሶፍትዌር መኖር አለበት ይሄን እንግዲህ በተለያየ መንገድ በተለያዩ ዌብሳይቶች ይሄን ክራክድ የሆነ ሶፍትዌር የሚገኙባቸው መንገዶች አሉ ስለዚህ የተለያዩ መንገዶችን ተጠቅመን ይሄንን ክራክድ የሆነ ሶፍትዌር ሊኖረን ይገባል ማለት ነው ለመጠቀም ፉሊ ፋንክሽኖቹን ቱሎችን ለመጠቀም ማለት ነው ስለዚህ እንግዲህ እነዚህን ሳይቶች እናንተም ሰርች አድርጋችሁ ማግኘት ትችላላችሁ ወይም ደግሞ እንዳጋራችሁ የምትፈልጉ ከሆነ ኮሜንት ላይ መጻፍ ትችላላችሁ እዛ ላይ ምላሽ እሰጣለሁ ማለት ነው ኢንስታሌሽናችንን ለመጀመር እንዲያስችለን አርክ ጂአይስ 10.4 እንደኔ የምትጠቀሙ ከሆነ ወይም ደግሞ ሌላ ቨርዥን የምትጠቀሙ ከሆነ በዋናነት ክራክ ሶፍትዌሩ ላይ እነዚህ ነገሮች መኖር መቻላቸውን ማረጋገጥ መቻል አለብን እንግዲህ አንደኛው ክራክ ፎልደር ነው አርክ ጂአይስ ክራክ ፎልደር ይሄ በዚህ ውስጥ እንግዲህ በኋላ ላይ የምናያቸው ሪፕሌስ የሚደረጉ ፋይሎችን የያዘ ነው ሁለተኛው አርክ ጂአይስ ዲስክቶፕ ነው ሌላው ደግሞ ላይሰንስ ማናጀር ነው ስለዚህ እነዚህ ሶስት ነገሮች መኖራቸውን ማረጋገጥ መቻል አለባችሁ ማለት ነው ኢንስታሌሽኑን ወይም ደግሞ ሶፍትዌሩን መጫን ከመጀመራችን በፊት ማለት ነው ወደ መጀመሪያው ስቴፕ ስንመጣ የምናደርገው አርክ ጂአይስ ላይሰንስ ማናጀር የሚለውን ፋይል ኢንስታል እናደርጋለን ወይም ደግሞ ደብል ክሊክ አድርገን እንዲጭን እናስጀምረዋለን ማለት ነው እንግዲህ እንደምታዩት ይሄን ዊንዶው ወይም ደግሞ የዴስቲኔሽን ፎልደር ኦር ፋይል ዊንዶው ያመጣልናል ስለዚህ ይሄን ቀጥታ ምንም ሳንነካ ኔክስት እንላለን በዚህ መልኩ ኤክስትራክት አድርጎ ከጨረሰ በኋላ ይሄንን ምርጫ ያመጣልናል ስለዚህ እዚች ላይ ክሎዝ የምትለዋን እንነካለን ማለት ነው do you want to allow this app to make changes to your device ይላል ስለዚህ ይሄን እንግዲህ ለመጫን የግድ yes ማለት ስላለብን yes ብለን እናስቀጥላለን ማለት ነው ሶ እዚህ ላይ እንግዲህ ያው ላይሰንስ ማናጀር ሴትአፑን አመጣልናል ቀጥታ ኔክስት እንነካለን እዚህ ላይ የአግሪመንት ዊንዶው አለ ስለዚህ እዚህ ላይም ያው አግሪ ማድረግ ስላለብን I accept the license agreement የሚለውን ቲክ አድርገን ኔክስት እንላለን ከዛም የዴስቲኔሽን ፎልደር የፋይሉ የሚቀመጥበት ዴስቲኔሽን ፎልደር ምንመርጥበት ቦታ ይመጣል እንግዲህ ይሄ ባይ ዲፎልት ያለውን ነው ብዙ ጊዜ የምንጠቀመው መቀየር የሚፈልግ ሰው ካለ መቀየር ይቻላል ነገር ግን ዲፎልቱ በጣም ተመራጭ ነው ማለት ነው ሲ ላይ ስለሚቀመጥ ማለት ነው ስለዚህ እዚህ ላይ መቀየር ስንፈልግ ቼንጅ የሚለው እዚህ ላይ እንደምታዩት ቼንጅ ላይ እንመጣለን አይ አንፈልግም ዲፎልቱን ከሆነ ደግሞ ቀጥታ ኔክስትን እንነካለን ማለት ነው ስለዚህ እንግዲህ እዚህ ላይ ይሄን ሁሉ መርጠን ከጨረስን በኋላ ኢንስታሌሽኑን ለመጀመር ክሊክ ኢንስታል ቱ ቢጊን ዘ ኢንስታሌሽን ይለናል ስለዚህ ምናልባት ያልመረጥነው ወይም ደግሞ ምንቀይረው ነገር ካለ ባክ ማለት እንችላለን ነገር ግን ከተስማማን በሁሉም ነገር ኢንስታል የሚለውን ተጭነን ኢንስታሌሽኑን የላይሰንስ ማናጀሩን እናስጀምራለን ማለት ነው ስለዚህ እንደዚህ በዚህ መልኩ በመተመለከቱ መልኩ እንግዲህ እየጫነ ይገኛል ማለት ነው እንግዲህ ከዚህ ላይ እንደሚታያችሁ አርክ ጂአይስ ላይሰንስ ማናጀራችን ተጭኖ ጨርሷል ወይም ደግሞ ኢንስታል አድርጓል ስለዚህ ፊኒሽ የሚለውን እንነካለን እንግዲህ ይሄን ስንነካ ፖፕ አፕ የሚያደርግ ሌላ ዊንዶው ይመጣልናል እሱን መጠበቅ አለብን እዚህ ላይ እንደምታዩት አርክ ጂአይስ ላይሰንስ ሰርቨር አድሚኒስትሬተር ዊንዶው ፖፕ አፕ አድርጎ መጥቶልናል
ስለዚህ እዚህ ላይ የምናደርገው ምንድነው ስታርት ኦር ስቶፕ ላይሰንስ ሰርቪስ የሚለውን እዚህ ላይ ስቶፕ ማድረግ አለብን ሰርቪሱን ማቆም ስላለብን ሌሎችን ሪፕሌስ የሚደረጉ ፋይሎችን ሪፕሌስ ለማድረግ እንዲመቸን ስለዚህ እዚህ ላይ ስቶፕ የሚለውን ተጭነን ከዛ በኋላ እቺ ስቶፕ ማድረጉን የምናውቀው ምንድነው እነዚህ እንደገና ሃይድ ሲሆን ወይም ደግሞ ሳይበሩ ሲቀሩን ወይም ደግሞ ስታርት የምትለው አስተመጣ ላይሰንስ ሰርቪሱ ስቶፕ መሆኑን እናውቃለን ስለዚህ ኦኬ የሚለውን ተጭነን ወደ ቀጣዩ ስቴፕ እንሄዳለን ማለት ነው ወደ ሁለተኛው ስቴፕ ስንመጣ የምናደርገው አርክ ጂአይኤስ ዲስክቶፕን መጫን ነው እንግዲህ ሁለተኛውን ፋይል ወይም ደግሞ አርክ ጂአይኤስ ዲስክቶፕ የሚለውን ፋይል እንደምታዩት እሱን ደብል ክሊክ አድርገን እናስጀምራለን እንደቀደሙ ላይሰንስ ማናጀሩን ስንጭን እንደነበረው እንደዚህ አይነት ዊንዶው ይመጣልናል እሱ እንግዲህ ኤክስትራክት ሄም ያደርጋል ስለዚህ ይሄን ኤክስትራክት ሲያደርግ ያው መጠበቅ አለብን ኤክስትራክት አድርጎ ሲጨርስ ሌላ ዊንዶው ይመጣል ማለት ነው ያው እንደምታዩት እንግዲህ እዚህ ላይ ኢንስታል ኤክስትራክት አድርጎ ጨርሶልናል ስለዚህ ክሎዝ ሚለውን እዚህ ጋር መተን ክሎዝ ሚለውን ስንነካ እንደቀድሙ አላው እንድናደርገው ይጠይቀናል ስለዚህ yes እንላለን ሶ ዊንዶው ኢንስታለሩ ፕሪፔር ያደረገ ነው ኢንስታል ለማድረግ ስለዚህ ቀጥሎ የምናደርገው ምንድነው እዚህ ላይ ኔክስት እንጫናለን አሁንም ላይሰንስ አግሪመንት አግሪ እናደርጋለን እሱም ኔክስት እንልና እዚህ ላይ ሁለት አማራጮች አሉ ሴሌክት ሴትአፕ ታይፑ ከስተም አለ ኮምፕሌት አለ ስለዚህ ብዙ ጊዜ የሚመረጠው ኮምፕሌት ኢንስታሌሽን ነው ኮምፕሌት የሚለውን ተጭናችሁ ወይም ደግሞ ባይ ዲፎልት ያለውን ኔክስት እንላለን ማለት ነው እዚህ ላይ እንግዲህ ዴስቲኔሽን ፎልደሩን ነው የሚያሳየን ስለዚህ ባይ ዲፎልት ያለው እንደቀድሙ ተጠቅመን ቀጥታ ኔክስት የሚለውን እንጫናለን ማለት ነው እዚህ ላይም እንግዲህ የፓይተን ዴስቲኔሽን ፎልደርን የሚያስመርጠናል ባይ ዲፎልት የራሱን እንዲጠቀም እናደርጋለን ስለዚህ ቀጥታ ኔክስት የሚለውን ተጭነን የመጨረሻው እንግዲህ ኢንስታል የምናዝበት ዊንዶው ይመጣል ማለት ነው ስለዚህ ቅድም እንደነገርኳችሁ ምንድነው ምናልባት መቀየር የምንፈልገው ነገር ካለ እንደገና ኢንስታል ከማለታችን በፊት ባክ እያልን ማየት እንችላለን ማለት ነው ስለዚህ ሁሉ ነገር ከተስማማን ቀጥታ ኢንስታል የሚለውን እንጫንና የኢንስታሌሽን ፕሮሰሱ ይጀምራል ማለት ነው እንግዲህ ይሄ ከቀድሙ ከላይሰንስ ማናጀሩ ትንሽ ረዘም ያለ ጊዜ ዋናው ፋይል ስለሆነ ይሄ ረዘም ያለ ጊዜ ይፈጃል እንግዲህ እንደምታዩት ጨርሷል ኢንስታሌሽኑን ወይም ደግሞ የዲስክቶፕ ኢንስታሌሽኑን ጨርሷል ስለዚህ ቀጥታ ምንነካው ምንድነው ፊኒሽ የሚለውን እንነካለን እዚህ ላይ እንግዲህ አድሚኒስትሬቲቭ ዊዛርድ ይመጣልናል ቀጥታ የምናደርገው ምንድነው እዚህ ላይ ታች ላይ ዲፋይን ኤ ላይሰንስ ማናጀር ሌተር ፍሮም ዘ አርክ ጂአይኤስ አድሚኒስትሬተር የሚለውን እሱን ቦክስ ቲክ እናደርገዋለን ማለት ነው ስለዚህ ቀጥታ ይሄን ካረግን በኋላ ኦኬ የሚለውን እንነካለን ማለት ነው እዚህ ላይም የምንነካው የአድሚኒስትሬተር ዊዛርድ ነው ነገር ግን የምንነካው ነገር የለም በኋላ ስለምናስተካክለው ቀጥታ ኦኬ የሚለውን ነክተን እንወጣለን ማለት ነው ይሄን አድርገን ወደ ቀጣዩ ስቴፕ እንሄዳለን ማለት ነው ላይሰንስ ማናጀር ዊንዶዋችንና የአርክ ጂአይኤስ ዲስክቶፕን ኢንስታሌሽን ፋይል በሙሉ ጨርሰናል በቀጣይ የምናደርገው ምንድነው አርክ ጂአይኤስ ክራክ ፎልደር ውስጥ እንገባና እዚህ ላይ እንግዲህ ላይሰንስ ሁለት ፋይሎች አሉ ዲስክቶፕ እና ላይሰንስ ስለዚህ ላይሰንስ የሚለው ላይ መጀመሪያ እሱን እንከፍትና የምናደርገው ምንድነው እዚህ ላይ ሰርቪሱን በኖትፓድ ነው የሚከፍትልን እሱን እዚህ ላይ የዲስክቶፕ ስማችን ወይም ደግሞ ዲስክቶፓችን ሪፕሌስ እናደርጋለን ማለት ነው ትክክለኛ የኛን ዲስክቶፕ ኔም ለማምጣት እዚህ ላይ ሰርቨሩን ማለት ነው ስለዚህ እንግዲህ ዲስክቶፕ ኔማችን የምናገኝበት መንገድ ምንድነው ያው እዚህ ላይ ዚስ ፒሲ ይላል እንግዲህ ይሄ ዊንዶው 10 ስለሆነ ነው ስለዚህ እዚህ ላይ ራይት ክሊክ እናደርግና ፕሮፐርቲ እንገባለን ከዛ አድቫንስድ ሲስተም ሴቲንግ እንገባለን ከዛ ምን መጣው ቀጥታ ምንድነው እዚህ ላይ ኮምፒውተር ኔም የሚለውን ያሳየናል ስለዚህ እዚህ ላይ አሁን እኔ ፉል ኮምፒውተር ኔም ይሄ ነው ማለት ነው ስለዚህ ቀጥታ ይሄን ኮፒ አድርጌ ወስደዋለሁ ማለት ነው ኮምፒውተር ኔም እንግዲህ መቀየር እንችላለን ነገር ግን ይሄ ባይ ዲፎልት ያለው ነው
ስለዚህ ይሄን ኮምፒውተር ኔም በዚህ መልኩ አግኝተን እንወስድና እዚች ከከፈትናት ሰርቪስ ላይ እዚህ ላይ ይሄን ፔስት አድርገን ሪፕሌስ እናደርገዋለን ማለት ነው። እንግዲህ እንደምታዩት እዚህ ላይ ሴቭ ሆኖ ወይም ደግሞ ፔስት ሆኗል። ስለዚህ የምናደርገው ሴቭ ነው የምናደርገው ማለት ነው። በቀጥታ የምናደርገው ምንድነው ሰርቪሳችን ሪፕሌስ ካደረግን በኋላ በኮምፒውተር ኔማችን የምናደርገው እነዚህን ሁለቱን ፋይሎች ኮፒ እናደርጋቸውና ሪፕሌስ ለማድረግ ወደ ሎካል ዲስክ ሲ ነው የምንገባው ማለት ነው። ሎካል ዲስክ ሲ እዚህ ላይ ፕሮግራም ፋይል ታይምስ 86 የሚላል እዚህ ላይ ነው የምናገኘው። ስለዚህ እሱን ነካለን። ከዛ የመጀመሪያው ላይ እንግዲህ እኔ የመጀመሪያው ላይ የመጣልኝ አርክ ጂአይኤስ የሚል ፎልደር አለ። እዚህ ላይም ደግሞ ሁለት አማራጮች አሉ። የምንመርጠው ላይሰንስ እያወራን ነው ስለ ላይሰንስ ስለሆነ ላይሰንስ 10.4 የሚለው ላይ እንመጣለን። ከዛ ቢን ፋይል ውስጥ ኦር ፎልደር ውስጥ እንገባና እዚህ ላይ ሪፕሌስ እናደርጋለን ማለት ነው። እንደምታዩት ቢን ፋይል የያዙት እነዚህ ናቸው እንዳትሳሳቱ። እዚህ ላይ ፔስት ነው የምናደርገው ማለት ነው። ስለዚህ ሪፕሌስ እንድናደርገው ይጠይቀናል። ስለዚህ ሪፕሌስ ነው የምናደርገው። ሪፕሌስ ዚስ ፋይል ቱ ዘ ዴስቲኔሽን። እንግዲህ ይሄን ለሁሉም እንዲያደርግልኝ ከፈለግን በዚህ መልኩ እናደርግና ሪፕሌስ እናደርጋለን ማለት ነው። ላይሰንስ ፋይላችን ሪፕሌስ ካደረግን በኋላ የምናደርገው ቀጥሎ ምንድነው አርክ ጂአይኤስ ክራክ ፎልደር አሁንም እንገባለን። ከዛ በኋላ ቅድም ላይሰንስ ነበር እዚህ ላይ ያገኘነው። አሁን ደግሞ ወደ ዲስክቶፕ እንሄድና እዚህ ውስጥ ያለውን ፋይል የአፕሊኬሽን ኤክስቴንሽን ፋይል ነው። ስለዚህ ይሄን ፋይል ኮፒ እናደርግና በቅድሙ መልክ አሁንም ሪፕሌስ እናደርገዋለን ይሄን ማለት ነው። እንግዲህ ይሄን ለማድረግ ሎካል ዲስክ ሲ እንገባለን። ፕሮግራም ፋይል ታይምስ 86 የሚለውን እንገባለን። አርክ ጂአይኤስ ፎልደር ውስጥ እንገባለን። ቅድም ላይሰንስ ነበር ያደረግነው። አሁን ደግሞ ዲስክቶፕ የሚለው ላይ እዚህ ላይ ዲስክቶፕ ፎልደርን እነካለን። እንግዲህ ከዚህ ከሚመጡልን ከተዘረዘሩን አማራጮች ቢን የሚለው ላይ እንገባለን ማለት ነው። ከዛ በኋላ እንግዲህ እንደምታዩት እዚህ ፎልደር ውስጥ ይሄን ፋይል ሪፕሌስ እናደርጋለን ማለት ነው። ስለዚህ በዚህ መልኩ የዲስክቶፕ ፋይሉንም ሪፕሌስ እናደርጋለን ማለት ነው። የዲስክቶፕ ፋይላችንና የላይሰንስ ፋይላችን ሪፕሌስ ካደረግን በኋላ ቀጥታ የምናደርገው ምንድነው ላይሰንስ ሰርቨር አድሚኒስትሬተር ላይ ገብተን ቅድም ስቶፕ ያልናትን ሰርቪስ እንደገና ስታርት እናደርጋታለን ማለት ነው። ስለዚህ ይሄን ለመስራት እንግዲህ ይሄን ዊንዶው ሚኒማይዝ እናደርገዋለን። ከዛ በኋላ ስታርት ሜኑ እንገባና አርክ ጂአይኤስን ፎልደር ኢንስታሌሽን ፎልደር እንፈልጋለን። ከዛ ቀጥታ እዚህ ላይ እንደምታዩት ላይሰንስ ሰርቨር አድሚኒስትሬተር የሚላለ እሱን ነካና እናበራለን ማለት ነው። ስለዚህ እዚህ ላይ እንግዲህ ቅድም ስቶፕ ያልንበት ቦታ ነው። ስለዚህ እዚህ ላይ ስታርት ኦር ስቶፕ ላይሰንስ ሰርቪስ ይለናል። ስለዚህ እኛ የምንፈልገው አሁን እንዲበራ ወይም ደግሞ ስታርት እንዲያደርግልን ነው። ስለዚህ ስታርት የሚለውን እንጫናለን ማለት ነው። እንደምታዩት ስታርት አድርገዋል። ይሄን እንግዲህ የምናውቅበት ሁለት መንገዶች አሉ እዚህ ዊንዶው ላይ ወይም እዚህ ዊዛርድ ላይ። አንደኛ ስቶፕ እና ሪድ ላይሰንስ የሚሉት እንትኖች ቦክሶች ይበራሉ ማለት ነው። ሁለተኛ ደግሞ እዚህ ታች መተን ላይሰንስ ሰርቨር ስታተስ ስናይ ራኒንግ ይለናል። ስለዚህ ይሄን ካረጋገጥን በኋላ ኦኬ ብለን እንወጣለን ማለት ነው። ሰርቪሳችን ስታርት ካረግን በኋላ በቀጥታ የምንሄደው ወደ አርክ ጂአይኤስ አድሚኒስትሬተር ነው። እንግዲህ ይሄን ለማድረግ አሁንም ሜኑ ውስጥ እንገባለን። ስታርት ሜኑ ውስጥ እንገባለን። ከዛ በኋላ አርክ ጂአይኤስ ከገባን በኋላ እዚህ ከተዘረዘሩት መካከል እንግዲህ እንደምታዩት ብዙ እንትኖች አሉ፣ ፋይሎች አሉ። እዚህ ላይ የምንነካው ምንድነው አርክ ጂአይኤስ አድሚኒስትሬተር ነው ማለት ነው። ይሄ ዊንዶው ተከፍቶልናል ወይም ደግሞ ይሄ ዊዛርድ ተከፍቶልናል። ስለዚህ እዚህ ላይ የምናደርገው ምንድነው ስማችን ነው፣ የዲስክቶፕ ስማችን ቅድም ሰርቪስ ላይ ሪፕሌስ እንዳደረግነው ሁሉ እዚህ ላይ ሪፕሌስ የምናደርግበት ቦታ ነው። ስለዚህ እዚህ ላይ ዲስክቶፕ የሚለውን እንጫናለን። ዲስክቶፕ ከዚህ ከተዘረዘሩት ውስጥ ዲስክቶፕ የሚለውን ፎልደር ድሮፕ ዳውን በተን እናካለን። ከዚህ ላይ እንግዲህ እንደምታዩት ላይሰንስ ማናጀር ኖት ሴት ይለናል። ስለዚህ ይሄን መቀየር አለብን፣ ስማችን ወደ ኮምፒውተር ስማችን ወደኛ ወደ ራሳችን ማለት ነው። ስለዚህ ይሄን ለማድረግ እንግዲህ ብሮስ የምናደርግበት ቦታ አለ። ነገር ግን የምናደርገው እኛ ምንድነው አሁንም እዚህ ፒሲያችንን ስም ነው የምናገኘው ማለት ነው። ስለዚህ ይሄን ለማግኘት ቅድም በሄድንበት መንገድ ዚስ ፒሲ ገብተን ፕሮፐርቲ ካልን በኋላ አድቫንስድ ሲስተም ሴቲንግ ገብተን
ኮምፒውተር ኔማችን እዚህ ላይ ኮፒ እናረጋለን ማለት ነው አሁን። ስለዚህ ይሄን ካረግን በኋላ እዚህ ላይ የምናመጣው ምንድነው ቼንጅ እንልና እዚህ ላይ ይሄን ሴሌክት አድርገን ፔስት ወይም ደግሞ ሪፕሌስ ነው የምናደርገው። ስለዚህ ቀጥታ ኦኬን ይሄን ካረግን በኋላ ኦኬ እንነካለን። ስለዚህ እዚህ ላይ ቼንጅ አድርገናል። ስለዚህ የሚቀረው ምንድነው አፕላይ ማድረግ ነው። ይሄን ቼንጁን ወይም ደግሞ ሎቱን እንዲመዘግብልን አፕላይ ማለት አለብን ማለት ነው። ስለዚህ አፕላይ እንልና ይሄንን ኦኬ ብለን እንወጣለን ማለት ነው። እንዳያችሁት ወይም እንደተከታተላችሁት እንግዲህ ሶፍትዌራችን በዚህ መልኩ ጭነን ጨርሰናል። ስለዚህ ቀጣዩ እና የመጨረሻው ነገር ምንድነው መስራቱን ማረጋገጥ ነው ማለት ነው። በትክክል መጫናችን ለማረጋገጥ አርክ ማፕን እንደማሳያ ከፍተን እናያለን ማለት ነው። እንግዲህ ይሄን ለማድረግ ስታርት ሜኑን ገባና አርክ ጂአይኤስን ድሮፕ ዳውኑን እንከፍታለን። ከዚህ ላይ እንግዲህ የተለያዩ ሊስቶች አሉ። ነገር ግን አሁን ለማሳያ አርክ ማፕን ብቻ ነው የምናየው። ስለዚህ አርክ ማፕን ክሊክ እናደርግና እንከፍታለን ማለት ነው። ስለዚህ ያው እንደምታዩት ጀምሮልኛል። ያ ማለት ምንድነው በትክክል ሶፍትዌርን ጭኛለሁ ማለት ነው። ስለዚህ እናንተም ይሄ ዊንዶው ከተከፈተላችሁ በትክክል ሶፍትዌራችሁን ጭናችሁ ጨርሳችኋል ማለት ነው። ስለዚህ ይሄን ኦኬ ብለን እንገባና እንግዲህ ይሄ የአርክ ማፕ ወርኪንግ ኢንቫይሮንመንት ወይም ደግሞ ወርኪንግ ዊንዶው ነው ማለት ነው። ስለዚህ ብዙ ስራዎችን ብዙ አናሊሲሶች የሚሰሩበት ዊንዶው ይሄ ዊንዶው ነው ማለት ነው። ለዛሬ የነበረን የአርክ ጂአይኤስ 10.4 አጫጫን ሂደት ወይም ደግሞ ኢንስታሌሽን ፕሮሰስ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ሰዎች የጁ ሚዲያን ሰብስክራይብ ማድረግ እንዳትረሱ፣ የደወል ምልክቷንም ተጫኑ። የምሰራቸው ቪዲዮዎች ቶሎ ቶሎ ይደርሳችኋል ማለት ነው። የቻናሌ ቪዲዮዎች ሌሎች የለቀኳቸው ቪዲዮዎችም ወይም ደግሞ እዚህ ቪዲዮ ላይ ኮሜንት ካላችሁ ወይም መስተካከል ያለበት የምትሉት ነገር ካለ ኮሜንት ላይ ጻፉልኝ። የየጁ ሚዲያ ሌሎች ቪዲዮዎችንም ከወደዳችኋቸው ለሌሎች ሰዎች ሼር በማድረግ በማጋራት የየጁ ሚዲያን እንድታሳድጉ እጠይቃለሁ። ስለዚህ እስካሁን ለነበረን ቆይታ ከልብ እያመሰገንኩ በቀጣይ እስከምንገናኝ ድረስ ሰላም ቆዩኝ እላለሁ። ቻው ቻው።